እግዚአብሔር ይስጥልኝ። አይቼ ማላቀውን ናይ ነው ማረግ ናይ ነው ወግ ናይ ነው እግዚአብሔር ይስጥልኝ። ይመስገን ነው ደስ ነው ያለኝ። እኔ በግ የሚባል አይቼ አይቼ ማላቅ በጣም ነው ደስ ያለኝ። ውስጤ ነው ደስ ያለው። እግዚአብሔር ይስጥልኝ። አመሰግናለሁ። እድሜ ጤና ይስጥልኝ። እነዚህ ደስታና አንባን ያስተናገዱ የተዘራረቁ ስሜቶች ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በከተማዋ የተለያዩ አካባቢዎች ለሚገኙ አቅመ ደካሞች የአዲስ ዓመት ስጦታ ባበረከቱበት ወቅት የታዩ ስሜቶች ናቸው። ለአዲስ ዓመት በዓል የሚያስፈልጓቸውን ነገሮች ማሟላት ከማይችሉት የከተማዋ አቅመ ደካሞች እናቶችና አዛውንቶች መካከል ለሆኑት ለእነዚህ የከተማዋ ነዋሪዎችም ጠቅላይ ሚኒስትር አብይ አህመድ ለአዲስ ዓመት በዓል ሙያ የሚሆን የበግ፣ የዘይት፣ የስንዴ ዱቄትና ሌሎች ስጦታዎችን አበርክተውላቸዋል። አብይ ድሮውንም አብይ ነው እንደ ስሙ ነው ያለው። እግዚአብሔር ያቆየው ክፋይን ካብኝ መልካም ስራ እንደሰራ መልካም ያድርገው። ለአገር ለወገን እሱ ይሁን ይጠብቀኝ። እግዚአብሔር ያስጠግ፣ እግዚአብሔር ይስጠልኝ፣ እግዚአብሔር ያቆየኝ፣ እሱ ይባርክልኝ። ስጦታው የተበረከተላቸው አቅመ ደካሞችም በዓልን ባላሰቡት ሁኔታ በተሻለ መልኩ እንዲያከብሩ ስላስቻሏቸው ጠቅላይ ሚኒስትር አብይ አህመድን አመስግነዋል። እኔ ምንም አላዘጋጀሁም፣ አንድ ዶሮ ብቻ ናት። ሌላ ምንም ያዘጋጀሁን እሱንም የሰጠን ቀበሌ ነው። ሌላ ምንም ያዘጋጀሁን ነገር የለም። ሽንኩርትም የለንም፣ ዘይትም የለንም ነበረ። እናንተ እግዚአብሔር ጣለልን፣ እግዚአብሔር ይስጥልን። ዶክተር አብይን እግዚአብሔር ትልቅ ያርገው። እግዚአብሔር እኛን እንዳስታወሰን እሱንም ትልቅ ያርግልኝ። እግዚአብሔር ክፉ አይንካብኝ፣ እንቅፋት አይንካው። አገራችንን ደግሞ በሰላም አድርጎ እሱ ይጠብቅልን። መድኃኒዓለም ብዬ ነው የምለው። ሌላ እኔ ምንም የምለው ነገር የለም። መልካም አዲስ ዓመት ለማለት ነው። መልካም በዓል። በጎ፣ ዘይቱ፣ ሽንኩርቱ ምኑ ቀረኝ? እኔ ጌታ ምኑ ቀረ እና እንጂ ምንም ነገር። በጣም ነው የተደሰትኩት። እግዚአብሔር ይስጥልኝ፣ አምላክ ይስጥልኝ። ከላይ ያለው እኔ ጌታ እግዚአብሔር ይስጦ፣ ከፍ ያለ እድሜ ይስጣችሁ። ሀገራችን ሰላም ያርግልን። እግዚአብሔር እድሜ ጤና ይስጥልን። የአዲስ ዓመት ስጦታ የተበረከተላቸው እናቶችም የመልካም ምኞት መልእክታቸውን ለጠቅላይ ሚኒስትር አብይ አህመድና ለኢትዮጵያውያን አስተላልፈዋል። ዶክተር አብይንም እንኳን አደረሰ ልጄ። ፈጣሪ አምላክ ይባርክ፣ ትልቁን ክፉ አይንካ፣ አገራችንንም ሰላም ያርግልን፣ ወታደሮቻችንን እግዚአብሔር ይጠብቅልን። ቅዱስ ገብርኤል፣ ቅዱስ ሚካኤል ይከተላቸው። አገራችንን ሰላም ያርግልን፣ ክፉ አይንካ። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በሽሮ ሜዳ፣ ዶሮ ማነቂያ፣ ሰባ ደረጃና በሌሎች አካባቢዎች ተዘዋውረው ለበርካታ አቅመ ደካሞች ስጦታዎችን አበርክተዋል።